ጠቅላይ ሚኒስትር ዶክተር አብይ አህመድ ለዶናልድ ትራምፕ እንኳን ደስ ያሉት መልእክት አስተላለፉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዶናልድ ትራምፕ የአሜሪካ ፕሬዝዳንት ሆኖ በመመረጣቸው እንኳን ደስ ያሉት መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በቀጣይ የሁለቱ ሀገራትን ግንኙነት ለማጠናከር በትብብር እንደሚሰሩም ገልጸዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ የእስራኤሉ ጠቅላይ ሚኒስትርና የፈረንሳዩ ፕሬዝዳንት ለትራምፕ እንኳን ደስ ያሉት መልእክት አስተላልፈዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለዶናልድ ትራምፕ የደስታ መልእክታቸውን ገልጸዋል። ትራምፕ ምርጫውን እንዳሸነፉ ባመላከቱበት የእንኳን ደስ ያለው መልእክት የትልቅ ድል ነው በማለት ነው የገለጹት። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባስተላለፉት መልእክት የትራምፕ ወደ ዋይት ሀውስ መመለስን ታሪካዊ ነው በማለት ገልጸውታል። ለአሜሪካ አዲስ ጅምርና በእስራኤልና በአሜሪካ መካከል ላለው ታላቅ ህብረት ዳግም ጠንካራ የሆነ ቁርጠኝነት የሚያመጣ ነው ሲሉ ነው የገለጹት። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በበኩላቸው በኤክስ ገጻቸው ላይ ባስተላለፉት መልእክታቸው ከፕሬዚዳንት ትራምፕ ጋር ከዚህ በፊት ትራምፕ በነበራቸው 4 የስልጣን ዓመታት አብረው እንደሰሩ በጋራ ለመስራት ዝግጁ መሆናቸውንም ነው የገለጹት። ለበለጠ ሰላምና ብልጽግና አብረው እንደሚሰሩም አመላክተዋል።